ዛሬ ከዚህ እጅ ላይ ስራት ይፈታል። አዎ ያሰረ ከበር ዛሬ ይፈነሳል። አሜን። የጨለማው ስራ ዛሬ ይለቃል። አሜን። ሃሌሉያ። Because of the thickness of the oil. The yoke shall be broken today. አምባር ይሰበራ። ጆቻችሁን ስታውለበሉ ከዘራችሁ ላይ ከዘር ማንዘራችሁ ላይ ማንኛውም አጋንንታዊ ኃይል ውጫላችሁ በሙሉ ጆቻችሁን አንሶ ያውለበለባችሁ የአጋንንት ምሽጋ ሁሪፈስ የጨለማ ስራ የጨለማ ስራ ሊቀመው ለጌታ ለኢየሱስ ማንኛውም የጠላት ጠርበር በሰውነታችሁ ላይ የተጫነ በአይምሯችሁ ላይ የተጫነ I break it in the mighty name of Jesus በኢየሱስም ተሰበረ። ውጫላችሁ በሙሉ ጆቻችሁን አንሶ አውለበለ መግባታቸው እዚህ ተቀመጡ መናፍስቶችን ነው ማየው በኢየሱስ ማስዛል ነው አገልግሎት ክብር ውስጥ ወዳይቶ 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 ፍረስ ፍረስ በኢየሱስም አውጣ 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 ተሸከምና አውጣኝ ተሸከምና አውጣ ኢየሱስ ያድና ጮና አንድ ጊዜ እስኪ ኢየሱስ ያድናል በሉ አረት ደሙና ኢየሱስ ያድናል በሉ በጌታ በኢየሱስም አትከለው ታስ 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 ውስጥ መግባት አቅቷቸው ከክብሩ የተነሳ ደጅ ላይ የተቀመጡ መናፍስቶችን ነው ማየው ዛሬ ካሉበት ስፍራ ይወጋሉ የሚል አሜን ይበል አሜን ድገምና ጮህ አሜን በላይ አሜን ታስ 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 አይነን ጨፍን ብዙ በሽታ አሁን እየጮኸ እየለቀቀ ይወጣ አሜን ወዳጁ ያፈው ማንኛውም አይነት በሽታ በሽታ ላይ ነው ወስደ ገባ በሰውነት ውስጥ ያለ በሽታ በደም ውስጥ ያለ ባጥንት ውስጥ ያለ በሆድ ውስጥ ያለ የበሽታ ሥራ እያስታወቀ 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 ወደ ገለጋቸው ይላል በሽታ ላይ ያለ በሰውነታቸው ውስጥ ደግሞ የተቀመጠ የበሽታ ሥራ ነው ሥራ ነው ሥራ ነው በሽታ አይደለም አጋንንት ነው ከጥልቅ የሆነ ሥራ ነው ኢየሱስ አውጣ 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 ኢየሱስ ስም ነው ማንኛውም በሽታ በሰውነት ውስጥ ያለ አዛለው በጌታ ኢየሱስ ልቀቀኝና እያስታወቅ ከውስጤ ውጣ እሳት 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 እያስታወከ እያስመለሰ አሁን እየለቀቃቸው ይሄዳል ውጣ ውጣ በኢየሱስ ስም አምጣልኛው አው ውጣ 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 በኢየሱስ ስም የበሽታ ኃይል ዳርክነስ ጨለማ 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 በኢየሱስ ስም ልቀቃቸውና ሂድ ኢያስመለስ ኮስቱ ኮስቱ ኢያስመለስ በኢየሱስ ስም አውጣ በኢየሱስ ስም አውጣ ኮሪያ ታያ ማካራባሻ በኢየሱስ በኢየሱስ አውጣ በኢየሱስ ሰጠሩኝ ልቧን የሚያፍራት ሴት አለ ልቧን የሚያፍራት
ልጓን ያፍራታል ልብ ድካም እንደሆነ ተቀበለዋለች ድግምት ነው ልጓን ነው ያዘው ልጓ ላይ ነው የተቀመጠው የድግምት አሰራር ድግምት ነው ሐምሌ 17 ልገላት ወስኛለሁ ይላል ቤተሰባ በዛ ቀን ያመልከኛል ሐምሌ 17 ቀን ልገላት ወስኛለሁ ይላል የሞት መንፈስ ነው ልጓ ላይ ተቀምጫለሁ ነው የሚለኝ ነውና በታላቅ በመጮ ይህን ብላቴና በመልከት ወደ ጥልቅ እንድትወርድ
አሳነ ሶፍት ጊዜ in Jesus name. ዋላ እየተቀመጥከው አሁን በኢየሱስ ስም አቃጠልኩ አቃጠልኩ አንተን ያደረግባስ እንዴት ካጠራካ ነው? ምን አረጋታለ? እ? ለኔ ትግስት ነው። You are free in Jesus name.